አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ተከታታዮች ሰላም ብያለሁ። እንዴት ናችሁልኝ? ሁሉ ሰላም፣ ሁሉ መልካም? ከኔ ጋር ሁሉ ሰላም፣ ሁሉ መልካም አልሐምዱሊላህ። በያላችሁበት ሰላማችሁ ብዙ ትርፍ ይበልልኝ። ለቻናሌ አዲስ የሆናችሁ ሰብስክራይብ፣ ላይክ እንዲሁም አስተያየታችሁን ኮመንት ላይ በመስጠት አበረታቱኝ እላለሁኝ። ለነባር ቤተሰቦቼ ስለምትከታተሉኝ ምስጋናዬ ከልብ ነው። ኢንሻአላህ ክፍል 3ን ይዤ መጥቻለሁ ማለት ነው። በክፍል 2 ላይ እዚህ ጋር ነው ያቆምኩት ማለት ነው። እዚህ ጋር ነው ያቆምኩት። ካቆምኩበት እቀጥላለሁ። 7 ድርብ ክሮሼ ሰርቼ ነው ያቆምኩት 2 ሰንሰል ጋር። እዚች ጋር ምንድነው ማደርገው? 1 2 3 3ኛው ላይ ይወስድና እንደዚህ እሰራለሁ ማለት ነው። ነጠላ ክሮሼ ድርብ ክሮሼ ይቅርታ ድርብ ክሮሼ ይሰራለሁኝ እንደዚህ 3 ሰራለሁኝ ማለት ነው። 3 ከሰራሁኝ በኋላ 2 ሰንሰል ሰራለሁ። እንደምታያችሁ ተስፋ አደርጋለሁ ኢንሻአላ 3 ከሰራ በኋላ 2 ሰንሰል ሰርቼ እዚህ 2 ሰንሰል አለበት ውስጥ 1 2 ሁለት ከሰራው በኋላ እዚህ ጋር እያንዳንዱ ላይ 3 ላይ ሰራለሁ ማለት ነው። ምክንያቱም ከታች 3 የሰራሁትኝ ላይ እንደዚህ እያንዳንዱ ላይ ሰራለሁ። እንዲህ ከሰራም በኋላ እዚህ 2 ሰንሰል ያለበት ክፍት ቦታ ላይ 2 ድርብ ክሮሼ ይሰራለሁ ማለት ነው። እንደዚህ ሲሆን ታችኛውን እያጠበብኩኝ የጀመርኩትን ደግሞ እያሰፋሁኝ እሄዳለሁ ማለት ነው። ከዛ 2 ሰንሰል 1 2 እዚህ ማእዘኔን የተለመደውን ማእዘኔን እንሰራለሁ ማለት ነው። ማእዘኔ እንደነገርኳችሁ 3 ድርብ ክሮሼ ከ3 ሰንሰል ጋር ሁሌም የማይቀየርም ስራዬን እስከምጨርስ ድረስ የማይቀየር ስራ ነው ማለት ነው። አብሮኝ ይዘልቃል። እንደዚህ ማእዘኔ ውስጥ ሰራለሁኝ። ከዛ 2 ሰንሰል ከማእዘን ቀጥሎ 2 ሰንሰል እንዳትረሱ ማለት ነው። ሁሌም እንደዚህ ነው ስራችንን እስከምንጨርስ ድረስ። እዚች ጋር 1 2 ከዛ እዚህ ጋር 3 ስላለኝ እያንዳንዱ ላይ 1 2 3 4 ከሰራው በኋላ እዚህ ውስጥ እሰራለሁ ማለት ነው። እዚች 2 ሰንሰል ያለችበት 2 እያንዳንዱ ላይ 3ቱ ላይ 3 እዚህ ጋር 2 7 ሰራለሁ ማለት ነው። ከዛ 2 ሰንሰል ሰራለሁ። ከዛ እዚች ጋር 1 2 ዘልና 3ኛው ላይ ሄጄ እንደዚህ ድርብ ክሮሼ ሰራለሁ ማለት ነው። ድርብ ክሮሼ ሰራለሁኝ። 3 ድርብ ክሮሼ ሰራለሁኝ እንደዚህ ማለት ነው። እዚች ጋር እንደሰራኋት 3 ድርብ ክሮሼ ከሰራሁኝ በኋላ 1 2 ሰንሰል እሰራለሁ ማለት ነው። 2 ሰንሰል ከሰራን በኋላ እዚህ 2 ሰንሰል ያለበት ቦታ ውስጥ 2 ድርብ ክሮሼ እሰራለሁ። 2 ድርብ ክሮሼ እሰራለሁ እዚህ ጋር እያንዳንዱ ላይ 3ቱም ላይ እሰራለሁኝ። እያንዳንዱ ላይ ከ3ቱ ላይ ከሰራሁኝ በኋላ ይቀጣ እዚህ 2 ሰንሰል ያለበት ቦታ ላይ እዚች ጋር ማለት ነው። 2 ሰንሰል ያለበት ላይ 2 ድርብ ክሮሼ እሰራለሁ ማለት ነው። በአጠቃላይ 7 ይመጣልኛል ማለት ነው። እዚች ጋር እንደሰራሁት እዚችም ጋር 7 ይመጣልኛል። ከዛ 2 ሰንሰል 1 2 እዚች ጋር ማእዘኔን የተለመደውን እሰራለሁ።
የተለመደው ማእዘን ሰራለሁኝ። 3 ድርብ ክሮሼ ከ3 ሰንሰል ጋር በድጋሚ 3 ድርብ ክሮሼ። ከሰራሁኝ በኋላ አንድ ሰንሰል ሰርቼ እንደዚህ አዞራለሁ፣ ስራዬን ማለት ነው። እንደተለመደው አዞራለሁ። ከዛ እዚች ጋር ሁሌም እንደምነግራችሁ 3 ሰንሰል ያለበት ማእዘኔ ውስጥ እንደዚህ አድርጌ በጥልፍ አገናኘዋለሁ። በጥልፍ ካገናኘው በኋላ 3 ሰንሰል ሰራለሁ። 1 2 3 እዚህ ጋር 1 2 ድርብ ክሮሼ ሰርቼ እዚህ ጋር ሰንሰሏ እንደ አንድ ስለምወስዳት 3 1 2 3 ከዛ እዛ ውስጥ ሌላ በተጨማሪ 3 ድርብ ክሮሼ ሰራለሁ። ማእዘኔ ስለሆነ ማለት ነው። 3 ድርብ ክሮሼ ሰራለሁኝ። ከዛ እዚች ጋ 2 ሰንሰል ሰራለሁ። 1 2 ከሰራሁኝ በኋላ እዚህ ውስጥ 2 ሰንሰል አለበት። 1 2 ከሰራሁ በኋላ እያንዳንዱ ላይ አንዳንድ ድርብ ክሮሼ ይሰራለሁ። 1 2 3 4 5 6 7 ሰራው ማለት ነው። 7 ከሰራውኝ በኋላ እዚህ ውስጥ 2 ሰራለሁ ማለት ነው። 2 ከሰራውኝ በኋላ ያው እንደዚህ ይመጣልኛል። ከዛም በኋላ እዚህ ጋር ምንድነው ማደርገው? እዚህ ጋር ጨርሻለሁኝ። ከታች የመጣሁበትን ስለጨረስኩኝ 2 ሰንሰል እሰራና እዚህ ጋር አልፋለሁ ማለት ነው። አልሰራም። እዚች ጋር 1 2 ከሰራሁ በኋላ እያንዳንዱ ላይ እዚህ ላይ እያንዳንዱ ላይ አንዳንድ ነጠላ ክሮሼ ድርብ ክሮሼ ይሰራለሁ ማለት ነው። 1 2 3 4 5 6 7 ሰራሁኝ ማለት ነው። በድጋሚ እዚህ ውስጥ 2 ሰራለሁ። 2 ሰንሰል ያለበት ቦታ ላይ 2 ሰራለሁኝ ማለት ነው። 2 ስሰራ እንዴት እንደዚህ ይመጣልኛል? እዚች ጋር 2 ሰንሰል ሰርቼ ማእዘኔን ሰራለሁ ማለት ነው። 1 2 ከሰራው በኋላ ማእዘኔን የተለመደውን ማእዘን ሰራለሁ። 1 2 3 ከሰራው በኋላ 3 ሰንሰል 1 2 3 በድጋሚ እዛው ቦታ ላይ 3 ድርብ ክሮሼ እሰራለሁ ማለት ነው። ከዛ 1 2 ከሰራውኝ በኋላ እዚህ ውስጥ 2 ሰንሰል ያለበት 1 2 እያንዳንዱ ላይ አንዳንድ እሰራለሁ ማለት ነው። 1 2 3 4
አምስት ስድስት ሰባት እዚህ ጋር ሁለት እሰራለሁኝ ማለት ነው። ከዛ 11 ይመጣልኛል። እዚህ ጋር ሁለት ሰንሰል፣ እዚች ጋር ሁለት ሰንሰል ያለችበት ቦታ ላይ ሁለት ድርብ ክሮሼ እጀምረና ሁለት ከሰራን በኋላ እያንዳንዱ ላይ አንዳንዱ ሰራለው ማለት ነው። እያንዳንዱ ላይ አንዳንድ ሰራለሁኝ። ከዛ እዚች ሰንሰል ያለችበት የመጨረሻዋ ላይ ሁለት ድርብ ክሮሼ ይሰራለሁ ማለት ነው። ሁለት ከሰራውኝ በኋላ አንድ ሁለት ሰራና ማእዘኔን ሰራለሁ ማለት ነው። ማእዘኔ እንደተለመደው ሶስት ድርብ ክሮሼ ከሶስት ሰንሰል ጋር፣ ሶስት ድርብ ክሮሼ ከሶስት ሰንሰል ጋር ምንም የሚቀየር ነገር የለውም ማለት ነው። እዚህ ጋር እንደምታዩት ማእዘን ሰርቻለሁ። አንድ ሰንሰል ሰራና እንደዚህ አዞራለሁኝ። ከዛ እዚች ጋር በጥልፍ አገናኛለሁኝ። አንድ ሁለት ሶስት ከሰራው በኋላ ይቅርታ ሁለት ድርብ ክሮሼ ይሰራለሁኝ። ከዛ ሶስት ሰንሰል ይሰራለሁኝ። እዛ ውስጥ ተጨማሪ ድርብ ክሮሼ ሶስት ይሰራለሁኝ ማእዘን ስለሆነ። ከዛ ሁለት ሰንሰል ይሰራለሁኝ እዚች ጋር። አሁን ምንድን ነው የምናደርገው? ያው አሁን እዚህ ጋር ሌላ ተጨማሪ ሶስት እንሰራለን ማለት ነው። እየቀነስን በምንሄድ ሰዓት እዚህ ጋር ሶስት ሌላ አዲስ እንጀምራለን ማለት ነው። እንደዚህ ከሶስት ከሰራን በኋላ ሁለት ሰንሰል ሰራና እዚች ጋር ቅድም እንደታያችሁ አንድ ሁለት ሶስተኛዋ ላይ ሂጄ እንደዚህ ሰራለሁ ማለት ነው። እያንዳንዱ ላይ ሰባት መስራት አለብኝ። እነዚህ መደመር መቀነስ ቁጥር ስለሆነ ማለት ነው። ቀላል ስራ ነው በጣም። ቁጥሮችን ብቻ መደመር መቀነስ ያለብን ቦታ ላይ በትክክል ከሰራ በጣም ቀላል ስራ ነው ማለት ነው። እኔ ራሱ ቪዲዮውን ሶስት ከፈልኩት፣ ሶስት ቦታ ነው ያደረኩት። እንዲገባችሁ ብዬ ነው እያንዳንዱን እያሳየኋችሁ ያለሁት ማለት ነው። በጣም ቀላል ነው። በተለይ ደግሞ ለጀማሪዎች ብትሰሩት አሪፍ ነው። ይኸው አንድ ሁለት ሶስት አራት አምስት ስድስት ሰርቻለሁኝ። አንድ ይቀረኛ። ይቅርታ ተጨማሪ ስምንት ሰራሁኝ ማለት ነው። ሰባት ነው መሆን ያለበት። ሁለት ሰንሰል እዚች ጋ አሁንም ሌላ አዲስ መጀመር አለብኝ። በዚህ ዙር እንዳለ ዙሩን በሚቀንስ ሰዓት ሌላ ተጨማሪ ነው የምሰራው ማለት ነው። እንደዚህ ይመጣል። አጠቃላይ እንደዚህ እያለ አሁን እዚች ጋር እየቀነስን ነው የምንሄደው። ይቅርታ እስኪ ይታያል ብዬ ተስፋ አደርጋለሁ። እየቀነስን እነዚህን እየቀነስን ሌላ እየጨመርን አሁን እዚህ ጋር አንድ ጨምረናል። እዚህም ጋር እንደዛው አንድ ሌላ ጨምረናል። እዚህ ጋር እንደሚታያችሁ አንድ ጨምረናል። ይሄን እያጠበብን ነው። እዚህ ጋር አንድ ጨምረናል። አሁንም እዚህ ጋር ሁለት ሰንሰል ከሰራን በኋላ እዚህ ጋር ሰባት ነው የምንሰራው። ከዛ እዚህ ጋር ከሁለት ሰንሰል ጋር እዚህ ጋር ደግሞ ሶስት እንሰራለን። አዲስ ዙር ስለሆነ ከዛ ማእዘናችን እንሰራለን። እዚህም ጋር ደግሞ ማእዘን ከሰራን በኋላ
እዚች ጋር የሰራናትን ስራ ይችን 3 እዚችም ጋር እንሰራለን ማለት ነው። ከዛ 7 እንሰራለን። ከዛ ደግሞ 2 ሰንሰል ጋር እዚች ጋር 3 እንሰራለን ድርብ ክሮሼ። እዚ ጋር ደግሞ ቁጥሮቹን እንቀንሳለን። 7 ነው የምንሰራው ላዩ ላይ። 7 ከሰራን በኋላ እዚች ጋር መጨረሻ ላይ 2 ሰንሰል አድርገን 3 ድርብ ክሮሼ እንሰራለን። እንደዚችኛዋ ማለት ነው። እዚ ጋር እንዳለችዋ ማለት ነው። እዚ ጋር እንዳለችዋ እዚችም ጋር መስራት አለብን። እንደዚህ ያደረግን ቁጥሮቹን ብቻ ነው እንትን የምንለው ማለት ነው። ቁጥሮቹን እየጨመረ